ምን ያደረክሽ ነው እሺ? አ ጓደኛዬን ያወራሁት ነበር ግን አንቺን ሳይሽ ዘጋውት። እሱ የመቴ ስልክ አይደል እንዴ? አ የሚያረጋጋ መተግበሪያ ልጭንለት ነበር። ጥሩ ነገር ያደረኩለት ነው ማለት እየረዳሁት ነው። ምን ነው ችግር አለው? አ ምን ነው? ይኸውልሽ እሺ በምታደርጊው ያንዳንዱ ነገር ጥንቃቄ ብታደርጊ ጥሩ ነው። ደሚር ደውሎ ነበርና እየመጣ ነው። አንቺም በጣም ረድተሽኛል እና በተራይ ልርዳሽ ብዬ ነው። አመሰግናለሁ። አሊ እንዴት ናችሁ? ደህና ነን። ናው ደውስ ተባጭ ወንድሜ እስ ምን ታደርጋለህ? በስተመጨረሻም ቆይ እንዴት መጣ? በዚህ ሰዓት እንዴት ልትመጣቻል? እንዴት መጣ ግን? በስተመጨረሻ አረፍ በል ወንድሜ። ለምንድን ነው የምትጮት? ምንድን ነው የተፈጠረው? ማን እንደመጣ ተመልከች። አሊ ቆይ እንዴት ሄሊዮን ቻለ? ለሁላችሁ ነግራችኋለሁ። አስደነገጥከን እኮ ዘረን ተመልከስ። ታዋቂው አሊ ሀወር ይባላል። በአካል ደግሞ ተዋውቀናል። ሰላም ሰላም። ምንድነው የተፈጠረው? ቆይ እንዴት ልትመጣቻልክ ንገረን። ታሪኩን ባጭሩ ስነግራችሁ ኮሚሽነር ጉልጄ እንዴት ፈቀደችልኝ። በቃ እንዴት የምሬ ነው እንዴት ፈቅዳልኝ ነው። ከኦሙት ይሩኮግሉ ጋር ማድረግ ያለብህን ነገር በሙሉ አድርግ፣ ግን ደሚር ጉምሻይን የሚያጋለጥ ማንኛውንም ነገር ካገኘ አሳውቀኝ አለችኝ። አስተዋይና ብልህ ሴት ናት። በቆይታ የሱን አውቃለሁ። በጥቂቱም ደፋር ሴት ናት እና ደግሞ ያንተ በጣም አድናቂ ናት። ሳስበው አንተ ጋር እንደመጣ በታውቅ ኖሮ በፊት ነበር የምትፈቅድልኝ። ልውጣ ስላት ምን እንዳለችኝ ታውቃለህ? ምን አለችኝ? ናሪ አንተ ጠበቃ ቢሆን አላለችኝም። ጉዳን አላወቀችም። ነገሩ እንዴት ታውቃለች? እርቦሃል አይደል? ምን ነው በልተሃል እንዴ? አይ አይ አልበላሁም። እርቦ ይሆናል። ወደ ማደቤት ነው። አዎ ይሄን በቃ ብላ። አቆየት ይችላል። ሻይ ማፈላልሃለሁ። አክሲ ቆንጆ ሹሮ ማሰርታለሁ። እሺ ይሄን ነው ነገር ብላ። በጣም ነው የምትወደው። እብድ ብለሽ ነው? ያው እሺ ይሄኛው ሰክቻለሁ። ስክሪኑ ላይ ምልክት መጣ? አይ ወደ በኋላ እንከፍቷለን። ምን እየተካሄደ ነው ያለው? በጣም አሪፍ። ለመሆኑ ስንሳት እንደሆነ አይታችሁታል? ሌላ ክፍስ መሆን አንችልም። ስለዚህ ሁሉንም ነገር እዚህ አመጣሁት። እዚህ ሆነን እንሰራለን። እዚህ? አዎ እዚህ። ወይ የኔ ወድ ኮምፒውተሩ ደስ ብሎታል መሰለኝ። ብልጭ ድርግም እያለ ነው። እሺ አሁን ሁሉም ነገር ተጠናቋል አይደል? እንግዲህ እንደዛ ይመስላል። እስኪ እናያለን። ለማንኛውም ነገ ጧት አስቸኳይ ስራ ስላለብኝ እኔ አሁን ሁሉ መተኛት አለብኝ። እሺ ግን ቆይ አንድ ጊዜ፣ ከደሚር ጉምሻይ ብዙ ማተራቅ በእያንዳንዱ መንገድ ልናጠቀው ይገባል። ማለትም በሚራል ጉዳይ። እሺ አለቃ፣ ትእዛዙን ተቀብያለሁ። በፈጣሪ ስም እኔ እንደዚህ ብያለሁ? ቆይ ለመሆኑ ኡሙት ወንድሜ እዚህ ክፍል ልትሆን እንደሆነ ያውቃል እንዴ? አዎ አዎ፣ ሁሉንም ነገር ያስተካከልነው አንድ ላይ ነው። ሱሌማን ይኖርበታል ተብሎ ወደ ተመዘገበበት ቦታ ሄደን ነበር፣ ግን ማንም ሰው የለም። ስለዚህ አንቺ ወደ ቲያትሩ መሄድ ትችያለሽ። እሺ ምንም ችግር የለውም። ጥሩ፣ እስቲ ከጀርባ በኩል ንኪው፣ ከታች በኩል አዎ። በጣም አሪፍ። አሁን ደግሞ የጉምሻይን ታሪክ ካቆምኩበት የምቀጥል ይሆናል። እስኪ መቴና ደሚሬት እንዳሉ እንመልከት። Thank you.
አሁንም ስልኪ እንደዘጋሽ ነው ታናጃለሽ። ምን ያደረክ ነው ጉቨን? አብዳል እንዴ ምን ያደረክ ነው ያለው? ራስን ልታጠፋ ነው እንዴ? አንዳንድ ሰዎች እንደዚህ ናቸው። አንዳንዴ ይከሽፋሉ። አንዳንዶቹ ደግሞ ሲወለዱም ጀምሮ ይከሸፉ ናቸው። እኛም እንደዚያ ነን። አንቺም እንደዛው ነሽ። እናታቸው ጥላቸው ትሄዳለች። ወንድማቸው ጥሏቸው ሊሄድ ይችላል። አባታቸውም ወዷቸው አያውቅም። በማንም ተወዶ አያውቅም። እስኪ አስቢ። የራሱን ቅጣት ለማምለጥ ሲል ልጁን አሳልፎ ይሰጣል። እኛ እንደዚህ ነን። ስንወለድ ጀምሮ ከሽፈናል። እነዚህ ለመጨረሻ ጊዜ የሄዱበት ቦታዎች ናቸው። መቴ ብዙ ማይንቀሳቀስም፣ ብዙ ጊዜውን ቤት ውስጥ ነው የሚያሳልፈው። ምክንያቱም መረጃ ሊገኝ እንደሚችል ያውቃል። እና መቴ እየጨበረበረ ነው። እንደዛ ነው። ጀረን አግኝቷለች። ብዙ ጊዜ ዋና ስልኩን ቤት ትቶ ነው የሚወጣው። ሰው እንዳይከታተለው ይፈራል። በጣም ጠንቃቃ ነው። እንግዲያውስ ሌላ መጓጓዣ መንገድ አለዋ? በጣም ጥሩ። አሁን ልከበላል። አልተሳሳትክም። ወደ ደሚር ስንሄድ ደግሞ እሱ ደግሞ ጊዜውን የሚያሳልፈው ቤት ውስጥና ቢሮ ውስጥ ብቻ ነው እና ለሶስት ሰዓታት ያህል ስልኩን ዘግቶ ነበር። ያለ ጥርጥር አብረው ናቸው። እና አሁን ምን ልናደርግ ነው? እናቴን እንዴት ነው የምናገኛት? እንግዲያውስ የበዓል ልብስ በዓል ቆይ መጣ። ምን? የምን በዓል ነው? ቆይ ታየዋለሽ። አይሺ መቴን በወሬ ጠምደሻጁ። አሊ ዘገጃጅና ይከተለዋል። የባህል ልብስ ያልከውስ ነው? አዎ። ቆይ ምን ነው? ሁሌም እንደዚህ ሆኜ የምዞር ነው እንዴ? እሺ። በነገራችን ላይ ሞተር ሳይክሉን እንደሚይዘው ለማሂር ንገረው። ቁልፉ በር ጋር ነው። እሺ። ምንም አትጨነቂ። ዛሬ እናትሽን አድናታለሁ። ቃል እገባልሻለሁ። እንደምን አደርክ? ዛሬ ማርፈድ ነው። በል ተነስ። ዛሬ እንቅልፌ በዛ ይመስልህ? መቴ አሸንፍሽ ይለ እንዴ? አይ አላሸነፍከኝም። ምናልባትም በህልሜ ይሆናል ያሸነፍከኝ። እሱን እርግጠኛ መሆን አልችልም። ትንሽ ሁሉ ለትላንትናውን ፍልሚያችንን ለማለት ፈልጋ ከሆነ እኔ እንዳሸነፍኩ ነው እንቅልፍ ወሰደ። ልዑል እንደመሆን ይመጣን ብሸነፍም እንኳን አሸናፊ ነው መሆኑ። ባሸነፍህ እንኳን እኔ ተሸናፊ ነኝ? እውነት ግን በጣም ግትር ሰው ነህ። እዩዋሽ ስለሆነ አልመልስልሽም። የምን ውሸት ነው? ይቅርታ አቶ ደሚር። መቴን ክፍል ውስጥ ሆኖ እየጠበቀው ነው ያለው። ብዙ ጊዜ ጠርቶ ነበረ ግን አልሰማሁ። ታዲያ ምንም ነገር ሳናደርግ እዚሁ ቁጭ ብለን ልንጠብቅ ነው? አይ ይልቁንም ብዙ የምናደርገው ነገር አለ። በመርከቡ ሰራተኞች ክስ ዙሪያ በሚቀጥለው ሳምንት ለፍርድ ቤት የሚቀርብ ጉልጄና አሊ ካመጡት አዲስ ሰነድ ውስጥ የሆነ ነገር ማግኘት አለብን። ከዛ ደግሞ የወንድሜ ኡትኩ የግድያ ፋይል ላይ የፈረመውን መርማሪ ለማግኘት መሯሯጥ ይኖርብኛል። እስካሁን ድረስ ሚስጥራዊ ስለነበር መረጃ ማግኘት አልቻልኩም ነበር። ግን አሁን መረጃውን አሊ አግኝቶታል። ስለዚህ የመርማሪውን ስም እናውቀዋለን። ኦሙት፣ በደንብ ተረድቻለሁ። ግን እናቴ ችግር ውስጥና በፍጹም ቁጭ ብዬ መጠበቅ አልችልም። ልትናደድብኝ እንደምትችል አውቃለሁ።
ግን ደግሞ አሊ መከተል አለብኝ። ጀረን በጭራሽ አይሆንም። ትንሽ መረጋጋት መቻል አለብን። መቴም ደሚርም እየተከታተሉን በመጀመሪያ ሁኔታውን እናየው። ከዛ ቅር ነድፈን በዛ መሰረት እንንቀሳቀሳለን። በርግጥ ሰዎች ለነገሮች በቶሎ ምላሽ ሲሰጡ የፈጠኑ ይመስላቸዋል። ግን ከዛ በላይ ብዙ የሚያጡት ነገር ይኖራል። እናድናለን ብለን እንዳንታደል እምለው ገብቶሻል? እና ሸረሸራ ተደም እንዴ? አሁንስ ግን ሷሳስቦ ነው እንዴ? እኔ አንተም በሆን ኖሮ ወደ ስዊዘርላንድ ሄድ ነበር። ግን ደግሞ እኔ አይደለህም። የጉዞ ገዳ ተደርጎባል። ሷሳስብ ለዛ ጠበቃይ ነው ግሮአሉ። ያስተካክሎ ዋናው አሳሳቢ ጉዳይ ሚስቴ ነፍሰ ጡር ናት። ስለዚህ ወደምፈልግበት ቦታ በሙሉ መሄድ አልችልም አይደል? በነገራችን ላይ እህት ሊኖርህ እኮ ነው። አሳብከን አልነገርከኝም። እስካሁን ድረስ ምን እንደተሰማ አላጫወትከኝ። ትናንትና ማታ ካንተ ጋር ሬሳ ቀበረ። እናቴንም አንተ ወደማታውቀው ቦታ ወስጃታለሁ። እሺ እና ወነት ይሄ ጉዳይ ነው አንተን ያሳሰበ? ለምንድን ነው ግን ስለዚህ ነገር የምትጨነቀው? እሱ እኮ መስተካከል ይችላል። እመነኝና ፈታበል። አይሽም እንዳለሽ ታውቃለህ። ነገሮችን ለመቆጣጠር አትሞክር እና ፈታበል ፈታበል። አለበለዚያ ህይወት ቀለል አትልም። አንድ ልክ ያሉነ ነገርማ አለ። ሆነም ቀረ ደሞ ማውቀ አይቀርም። እሺ ሄሎ ወይዘሪት ኒል ነሽ? አዎ ልክ ነሽ። ሊን ለኝ አንቺን ማልበል። የምደውለው ከሆስፒታል ነው። እንፈንኩም ሻይ በእኛ ሆስፒታል ውስጥ ድንገተኛ ክፍል ተኝቷል። አልኮል በብዛት ጠጥቶ ነው። እና የአደጋ ጊዜ ተጠሪ ላይ ያንቺን ስልክ ነው የጻፈው። ሁኔታው ከበድ ያለ ነው። መምጣት ትችያለሽ? እንዴት? ቆይ የት ሆስፒታል ነው ያለው? ሰራብ ከመዳህነት ሽያጭ ቁጥጥር ላይ መዳህነት ቤቱን ማግኘት አልቻለ። በጣም በፍጥነት ነበር ይወጡትና መዳህነቱን አልያዙት። ለጄ በፍጥነት እሱ መዳህነት ማግኘት አለበት። ለክስ ታገኘው አሳውቀኝሽ። ማይር መልእክት ልኳል። ደሚር ሜራልየት እንዳለች አያውቅም። መቴን እየተከታተለው ነው ይመስለኛል። ሜራል መዳኒት ተጠቀማለች እና መቴ መዳኒቱን ለማግኘት መዳኒት ቤቶችን ያፈላልገ ነው። እናትሽ የምትወስደው መዳኒት ነበር እንዴ? አላውቅም። ምንም የማስተውሰው መዳኒት የለም። እሺ አሁን ወደ መዳኒት ቤት ገብቷል። አሊ ወንድሜ ደሚርና መቴ አንድ ላይ አይደለም የሚሰሩት። ደሚር መቴን እየተከታተለው ነው። አሊ በእነሱ መሃል ወጥመድ ውስጥ እንዳትገባ በጣም ተጠንቀቅ። አደራ ወንድሜ።
እሺ ወንድሜ። ጉቨኔቲንግ ክፍል ነው ያለው? ጥጉ ጋ ያለው ቁጥር 516 ጋ። ሁኔታውስ እንዴት ነው? ጥሩ አይደለም። ኒል እንኳን ደህና መጣሽ። ናፍቀሽ ነበር። ፈጣሪ ሆይ ቆይ ምን አይነት ቀልድ ነው የምትቀልደው? ኒል እባክሽ ይቅርታ አድርጊልኝ። ከዚህ ውጭ ምንም አማራጭ አልነበረኝ። በጣም ነበር ናፍቅሽ። በጣም አደገኛ ደረጃ ላይ ነበርኩ። በአልኮል ብዛት ታመሜ ነበር። ከዚያዚህ መድኃኒት ሰጥተውኝ ነው የተሻለ። አንቺ ስትተይ ምንም ማድረግ አልቻልኩም ነበር። ግን አልኮል መጠጣት አቆማለሁ። ከዚህ በኋላ መቼም አልጠጣም። ለሁለታችን ለወደፊት ህይወት ስላቆማለሁ። ጉቨን እኔ እናንተ ወደፊት ምንም አይነት ነገር የለንም። እሱን አመነ ተቀበል። አለን እንጂ አለን። እኔና አንቺ አብረን የፈጠርነው የቴክኖሎጂ ስራ ቻይና ውስጥ ተመራጭ ነው ለኔውድ እና በመላው ዓለም ይዳረሳል። ከዛ ቃል ገባልሻለሁ ሁሉም ነገር ውብ ይሆናል። ብዙ ለውጥ ነው የሚያመጣው። እንደምንም እናደርጋለን። ያለ አንቺ እርዳታ ይህን ማድረግ አልችልም። በጣም ጥሩ። አሁን ሌላ መንገድ መፈለግ አለብን። መድኃኒት የተገዛው በአንተ ክሬዲት ካርድ ሲሆን የገዛው ልጄ ነው። መድኃኒት ቤቱ ያለው ቻታልጃ ነው። ቺቲን በልፍጠን ወደ ቻታልጃ እንሂድ። ሞት አሊ፣ ያንተ ነገር በጣም አሳስቦን ነበር። የት ነው ያለው? ሜራል ያለችበትን ቦታ አገኘው? አዎ እዛው ነኝ። እሺ አድራሻውን ላክልን፣ እዛው እንመጣለን። አያያያ አይሆንም፣ ቦታው በጣም አደገኛ ነው። ውጪ የታጠቁ ሰዎች አሉ፣ ያለ ጥርጥር ውስጥም ይኖራሉ። በእርግጥ እናንተ እስከምትመጡ ድረስ እናትየው እዚህ የሚቆዩ ይመስለኛል። ግን ምን አሊ ሰማል? ምንድን ነው? አሳውቃለሁ ቀደውላለሁ። ጉልጄ ቶባ ዝምሩ መንገድ ኮሚሽነር ምንድን ነው? አሊ መልእክት ልኳል። የቦታ አድራሻን ይላከው። እርዳታ ጠይቋል። አሁኑኑ መሄድ አለብን። ፍጠን ቶሎ በል እንሂድ። ፍጠን በስተ መጨረሻ መግቢያ መንገድ አገኘው። በጣም ጉዘዛል።
አሁንም ተኝታለች? አዎ አለቃ። መዳኒቱ መሆን አለበት። አይታችሁን ከሷ ላይ አታሩቁ እሺ? ምንም ቢፈጠር አሳውቁኝ። እሺ አለቃ። አቤት አቶ መቴ። እሺ ምን አዲስ ነገር አለ? ምንም አይነት ችግር የለም። በየአቅጣጫው ሰው መድባል አይደል? አዎ አለቃ። ሁሉንም ነገር አሳውቀኝ። እሺ አለቃ። ምንድን ነው? እኔ እንጃ አላውቅም አለቃ። እና ምን ታፈጣለ? ሄደ ምን እንደሆነ ተመልከታ። ምንድን ጥሎ ይሄደው ማለት ነው? የፈጣ መንገዱ ክፈቱት እንጂ አንተ ጂያን ፍጠን ወደዚህ ኑ። ወይኔ አምላኬ ወይኔ። በሩን ክፈተው። በሩን ክፈተው ግባት። እንዴትም ብሞክር አታመልጠኝም። እሺ ፍጠን ክፈተው። ወይኔ አምላኬ ወይኔ። ምን እየጠበክ ነው? ስበረው እንጂ ፍጠን። አሁኑኑ ባለበት ተንበርከክ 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 ተንበርከክ። ያዟቸው፣ አሁኑኑ ውሰዷቸው። ፍጠን ውሰዷቸው። ምንድን ነው እየተከየ ያለው? አቂ እዚህ መጣሁት አንቺን ለማዳን ነው። አታስቢ። አንተ ማን ነህ? ቆይ ቆይ አንዴ፣ ሁሉንም ነገር ነግርሻለሁ። አታስቢ። ምንድነው? ወደም ምንድነው? ግቡ፣ ውስጥ ምን እንዳለ ተመልከቱ። ተንበርከክ ተንበርከክ። ውሰዱት እና ውስጥ በደንብ ፈትሹት። እራሲት ወደ ላይ እንሂድ። ከበሩ ጋር ዞር በል። እሺ እንሂድ። አሁኑኑ ተንበርከኩ። ተንበርከክ ተንበርከክ። አፍጥኑት፣ ፍጠን። ተንበርከክ። እራሲት በደንብ ፈትሾ። ቀጥ ብለህ ቁም። እሰሪው በቃ። እጅህን አምጣ። ስነ ስርዓት። ኮሚሽነር ጉልጄ፣ በጣም ትልቅ ስህተት እየሰራሽ ነው ያለሽው። እሱ ነው አቂሽ። ተው እንጂ በጣም ብዙ እያወራህ ነው። በል ቀጥል፣ ተንቀሳቀስ። ፖሊስ ነው እንዴ? ፍጠን፣ ቀጥል። አቁም አቁም አቁም፣ ቺቲን አቁም። ቀስ በል። ያመቴ ነው እንዴ? በፈጣሪ ስም በል በፍጥነት ነደው። ቺቲን አፍጥነው። እንዴት ሊሆን ቻለ?
አሊ ደና ነህ? ትንሽ ዘገየሽ። ወይዘሮ ሜራል እሷ ኮሚሽነር ጉልጄ ትባላለች። እየደወለ ነው። ሄሎ አሊ ምን መሆነ ነው? ደውላለሁ ብለህ እኮ በዘው ጠፋ። በጣም ተጨንቀን ነበር። ሁሉም ሰው ደና ነው? ጀረን ከኔ ጋር ናት። አታስብ ወንድሜ አታስብ፣ ሁሉም ነገር በጣም ሰላም ነው። ጀረን እየሰማች ነው? ቋን እንደ እንድትሰማ አላድርግ። እናቴ ደና ናት? በጣም ደና ናት። ደና ናት። እናትሽን አግኝተናታል። ወደ እናንተ ቤት እንሄዳለን። እናንተም ወደዛ ነው? እሺ፣ እዛው እንገናኛለን። እሺ ወንድሜ፣ በጣም ጥሩ አድርገሃል። በቃ እንገናኛለን። እሺ እሙት። ነግሬሽ ነበርኩ። አየሽ አይደል? አሁን አየሽ? እናትሽን አግኝተናት። አመሰግናለሁ። ስሚኛውን ተረጋጊ። ብዙ ስራ አይኖርም። እናትሽን ልታገኛት ነው። ይኸው መታለች። ጀሪል ሃላ ኒኒች
እሺ እንግዲህ እናንተ ሄዱ ነዚሁኛ ያስቷሉ ወንድሜ ቆይ እኔ ፖሊስ እጠራለሁ አስፈልግም ራስህ ውስጥ ያሉት እነዚህ ሰዎች ናቸው በርግጥ ባንተ ጓደኞች ሙሉ እምነት አለኝ ግን ያው እንደምታውቀው ብዙ ምቾት አይሰጥም እሺ ወንድሜ አመሰግናለሁ በቃ ሂድ በጣም አመሰግናለሁ ውድ ወንድሜ ወንድሜ ስለሆንክ በጣም እድለኛ ነኝ እኔም እንደዛ ወንድሜ ውዴ አንዴ ምነግርሽ ነገር አለ ይቅርታ እንድታደርግልኝ ፈልጋለሁ ንቃሌን መጠበቅ አልቻልኩም ነበር ካንቺ ጎን መቆም አልቻልኩም ብቻሽን ትቼሽ ነው የሄድኩት እኔ ልጅ አይ አንቺ ምንም ነገር አላጠፋሽም ምንም የለም ዋናው ነገር ሆን ከኔ ጋር ነሽ በቃ ማዬ አረፍ በይ ሾርባ ትፈልጋለሽ? አዎ በሚገባ ለዛውም ካንቺ እጅ ምርጥ እንደሚሆን አልጠራጠርም። በጣም ነው የሚጣፍጠው ቆንጆ ነው። በደንብ ጠጪ። ከፈለሽ ውስጥ ቆምጣጤና ነጭ ሽንኩርት ማድረግ ትችያለሽ። አሁን ድረስ እንደዛ እንደምትወጂ ነኝ እንጃ ግን በመጠኑ አድርጌበታለሁ። በደንብ አስተውሻለሁ። በእኛ መሃል በጣም ብዙ ጊዜ አልፏል። በጣም ብዙ ነገር አጥተናል። በምንም የማይተኩ ጊዜያትንም ጭምር ግን ስላንቺ ሳላስብ ያለፈች ቅንጣት ጊዜ የለችም። እሱ ነው ወቂው ልጄ። እኔም እንደዛ እረዳሻለሁ። በየዕለቱ ትምህርት ቤት ውስጥ ምን እንደሚፈጠር አንድ በአንድ ተነግሪኝ ነበር። እና ምሽት ላይ ጸጉርሽን ካላበጠርኩት ነበር። አሁንም ማድረግ እንችላለን? የምርሽ ነው? አዎ። እሺ። አሁን እኔና አንቺ በእንባ የምናጠፋ ብዙ ጊዜ የለንም። ማድረግ ያልቻልነው ሁሉ እናድርግ። እንግዲያው ስንጀምር ይኸውልሽ የኔ ቆንጆ
ኦሙት እዚ ምን እየደረክ ነው? ይሄ ምን አይነት ጥያቄ ነው? ብቻችሁ እንደምትዋቹ ነበር ያሰብሽ? አይ ግን እዚህ ጋር ተጠብቀናል ብዬ አላሰብኩም ነበር። በቃ ነው ደስት ግባ። ሾርባ ተጣለ? በቃ እኔን ለዛሬ እርሺ። ዛሬ ሁለታችሁ ቀን ነው። ሁለታችሁ ስትገናኙ አይቻለሁ። ደስተኛ ስለመሆናችሁ ምስክር ነኝ። ቀሪው ነገር በሙሉ ትርፍ ነው። ስሜቱ በጣም ከባድ ነው። በህልሜ እየመሰለኝ ነው ያለው። ህልም መቼም እንዲያቆም አትፍቀድለት። መቼም ማናችንም አንለያይ። ደስ ይለኛል። እና ኮሚሽነር ጉልጂን እሷንም በእኔ ስም አመሰገንክልኝ? አዎ አመስግኛለሁ። ለሷ ተጨነቂ። የእናቴን ቃል የሚቀበል ጧት ላይ ነው? አዎ። ያው ሂደቱን በተመለከተ ወጣ አድርገውት ነው። ጉልጀም ያለ እናት መኖር እንዴት እንደሆነ ትረዳለች። ጉልጄ ማልቲ ኮሚሽነር አንተ ኦሙት መሆነህን አታውቅም አይደል? ቢሆንም ግን ተወድሃለች። እንዴት እንደዛልሽ? እንዲሁ መስሎሽ ነው? ለማንኛውም መስመሬን አልፌያለሁ። በድጋሚ አልጠይቅህም። ይቅርታ አድርግልኝ። ይቅርታ የሚያስጠይቅ ነገር አይደለም።